ይሄኛው የዶሮ አርስቶ መጥበሻ ነው። በጋዝ ነው የሚሰራው። የእቃ ማጠቢያ ማሽን ነው። ከካቢኔት ስር ነው የሚገባው። የኑድልስ ወይም ፓስታ መስሪያ ማሽን። ይሄኛው ደግሞ የፍሩት እና ወተት ምናምን መደርደሪያ ሼልፍ ነው። ፍሪጅ ነው፣ ያቀዘቅዛል። ያው አይታችሁት ሆነ የተለያዩ አትክልቶችን ቅጠል፣ ይሄ ሊፊ ቬጅቴብል የሚባሉት አሉ፣ እንደ ቆስጣ፣ ጎመን ምናምን፣ እነሱን በደንብ መደርደር ይቻላል ማለት ነው። ለፒናት በተር ምናምን፣ ለኦቾሎኒ፣ ለለውዝ ቅቤ በፎይል ለማሸጊያ የሚጠቅሙ ናቸው። እዚህ ጋር እንሰጠዋለን፣ እዛ ያሽጋሉ። ጫላ የዳቦ ማሽኑንም ጥያቄ የመጥፋቱንም ምላሽ ሰጥቷቸዋል። አሁን ደግሞ በመቀጠል የምናየው ስለ ሌላ ማሽነሪዎች ነው ማለት ነው። እና እዚህ ጋር ከዳቦ ውጭ የሆኑ ሌላ ማሽኖችም አሉ፣ ላይክ የቺፕስ ማሽኖች፣ የጁስ ሌላ ብዙ ማለት ነው። እና ይህንን እሷ የምታሳየን ይሆናል። እስኪ አብራችሁን ቆዩ። እሺ፣ ምን እንይ? ኬት እንጀምር። ከዛ ከዚህ ጀምር። ኦኬ፣ እሺ። እዚህ ጋራ የዋፍል መስሪያዎች አሉ። ዋፍል ማለት እንደ ፓንኬክ ነገር ነው። ከኮፊ ሾፖች ጋር አብሮ የሚሸጥ ነገር ነው። ስለዚህ ዋፍል መስሪያ የሚፈልግም ካለ በቂ አሉን። ባለ ሁለት ባለ አንዶች አሉ ማለት ነው። ሌላኛው ይሄኛው የቡና መፍጫ። ሶሪ፣ እዚህ ጋር መስሪያ የምን ምርት ነው? ዋጋውስ እንዴት ነው? ዋጋ እንትን ምርታቸው ያው ሁሉም ኮሪያ ስታንዳርድ ናቸው። ዋጋው ከ18,000 ብር ጀምሮ አለ። ኮሜርሻል ስለሆኑ ማለት ነው። በጣም አሪፍ። እሺ፣ እንቀጥል። እዚህ ጋር ደግሞ ኮፊ ግራይንደር አለ፣ የቡና መፍጫ ማለት ነው። ከማሽን ጋር አብሮ የሚሄድ መፍጫ ነው። 9 ኪሎ ግራም በሰዓት ይፈጫል። በአንድ ሰዓት 9 ኪሎ ግራም ይፈጫል። ከላይ የተቆላውን እንደ ዲስፕሌይ ማስቀመጫም አለው። በኖርማል ቆጣሪ ነው የሚሰራው። ይህም ለቡና ትንሽ ኮፊ ሾፖች መጀመር ለሚፈልግ ሰው አሪፍ እቃ ነው ማለት ነው። በጣም አሪፍ። ያ ማለት ሲንግል ፌዝ ነው፣ በማንኛውም መጠቀም እንችላለን ማለት ነው። እሺ፣ እሺ፣ ቀጣይ። እዚህ ጋራ የቡና ማሽኖች አሉ። ባለ ሁለት እና ባለ ሶስት ግሩፕ አለን። ሰሚ አውቶማቲክ ናቸው፣ አውቶማቲክ ናቸው። ይህም ቡና ማሽን ለሚፈልግ ወይም ካፌ መክፈት ለሚፈልግ ሰው በጣም አሪፍ ኦፕሽኖች ናቸው ማለት ነው። እሺ፣ ይሄ አውቶማቲክ እና ሰሚ አውቶማቲክ ብለሽናል። ሰሚ አውቶማቲክ ናቸው ሁለቱም። እሺ፣ ዋጋቸው ምንድን? ዋጋው ከ200,000 ጀምሮ አለ ማለት ነው። ኦኬ፣ ይሄኛው ስንት ነው የሚባል? 200,000 ነው የሚባል ባለ ሁለቱ ማለት ነው። ኦኬ፣ እሺ፣ እሺ፣ ቀጣይ። ሌላ እዚህ ጋር ሲሊንግ ማሽኖች አሉ። ምንድን ይሰራልን? ማሸግ፣ ለምሳሌ ለእርጎ ለፒናት በተር ምናምን፣ ለኦቾሎኒ፣ ለለውዝ ቅቤ በፎይል ለማሸጊያ የሚጠቅሙ ናቸው። እዚህ ጋር እንሰጠዋለን፣ እዛ ያሽግልናል ማለት ነው። ሲሊንግ ማሽን ለሚፈልግ ሰውም እዚህ ጋር አለ ማለት ነው። በደንብ ማሸጊያ ማሽን። በምን ያህል ሳይዝ ነው የሚያሽግልን? እነዚህ የእርጎ ሳይዞች አሉ፣ እቃዎቹ በዛ ሳይዝ ማለት ነው። ከዛ ይሄ መጥበብና መስፋት ይችላሉ እነዚህ ማለት ቦትሉን ማለት ነው። አዎ፣ ቦትሉን ማስፋትና ማጥበብ ትችላለህ። ይሄ እየገባ እየወጣ ማለት ነው። ሁለት ሳይዝ አለው። በጣም አሪፍ። እሺ፣ ማሸጊያ ሳይተሽናል። ቀጣይ ምንድነው? ይሄኛው ደግሞ ኮንታክት ግሪል ነው። ያው ራፕ፣ ሻወርማ፣ ሳንዱቾች ምናምን ሁሉንም ለማሞቂያ የምንጠቀማቸው ማለት ነው። ይሄ ኮንታክት ግሪል ይባላል። ለሁሉም ነገር ማሞቂያና እንትን ግሪል ለማድረግ ማለት ነው። እሺ፣ በጣም አሪፍ። ዋጋቸው የሁለቱንም እቺ ማሸጊያውንም የዚህንም አለንቀሱ? ይሄኛው 24,000 ብር ነው። እነዚህኛው ደግሞ 18,000 ብር አለ። ከዛ ጀምር ግን የዚህ ዋጋ ሌላ የተለየ አለው ማለት ሳይዝ አለ። ለምሳሌ ተለቅ ያለ ቢመጣ ማሸጊያው? አይ ይሄ ነው ያለን፣ አሁን ስታንዳርድ ሳይዝ ነው ያለው፣ ሌላ የለውም ማለት ነው። በጣም አሪፍ። እሺ፣ እዚህ ጋር ያሉ እቃዎችን አይተናል። ወደ ታች እንወርዳለን ማለት ነው። ና ይሄ ምንድን ነው? ይሄ ያው ካዝና ነው። ካዝና እንደምናውቀው ዶክሜንቶችና ብርን ለማስቀመጥ ነው። እንደገና ደግሞ ኤኒ ሀዛርድ ወይም ፋየር የሆነ አደጋ ቢከሰቱ ሴፍሊ ዶክሜንቶቻችን ነው ወይም ብሩን ለማግኘት ይጠቅመናል ማለት ነው። ይሄ 100 ኬጂ ነው። 100 ኪሎ የሚመዝን ካዝና ነው ማለት ነው። ከዚህ በታች የላችሁ? ከዚህ በታች አሉን፣ ይመጣሉ። አሁን አልቀው ነው። እዚህ ላይ የለኝም፣ ዲስፕሌይ ላይ የለንም። 100 ኬጂ ስንት ነው የሚባለው? ዋጋው ከ20,000 ብር ጀምሮ አለ ሬንጁ ማለት ነው። አሪፍ፣ ጥሩ። ኦኬ፣ እሺ። እዚህ ጋር ደግሞ የምናየው እቃ አለ። ምንድን ነው ይሄ?
የእቃ ማጠቢያ ማሽን ነው። ከካቢኔት ስር ነው የሚገባው። ያው እንግዲህ አፓርትመንት ሌክዥሪ አፓርትመንት እንዳልኩ እና ደግሞ አንዳንድ ገስታውሶች ወይም ለመኖሪያ ቤታቸው መጠቀም የሚፈልጉ የእቃ ማጠቢያ ማሽንም አለን ማለት ነው። በጣም አሪፍ። እሺ፣ በስንት ነው ዋጋው? ዋጋው 60 ሺህ። እሺ፣ ምን ያህል እቃ ያጥብልናል? ፕሌቱ ምናምን ሁሉ ነገር እንደሰጠ ሆኖ በሼልፉ ልክ ነው። ኢንቴንሲቭም አለው። ቁርጥ ሳህኖች እዚህ ጋር ይደረደራሉ። ብርጭቆቹም አሉ። ሁሉም ነገር ያው በደንብ በቂ ያጥባል። እስከ 50 ሳህን ምናምን አይ ቲንክ ባንዴ እንትን ማለት አለ። ኦኬ። በምንድን ነው የሚያጥበው? በዲተርጀንት ማንኛውም ሳሙና ምናምን ትሰጠዋለህ። የውሃ ሲስተሙ ከኋላ የተዘረጋ ነው። ደን እዚህ ጋር እንትን ብቻ ማለት ነው። አጥቦ አድርቆ በኋላ አውጥተ መደርደር ብቻ ነው። ስለዚህ በውሃ ነው የሚያጥበው? አዎ፣ በውሃ ነው የሚያደርገው። አይ እዛው ራሱ ላይ ያለው ፋን ነገር አለው ያደርቀዋል። ይሄ የኑድል መስሪያ ማሽን ነው። የኑድልስ ወይም ፓስታ መስሪያ ማሽን? አዎ፣ መተልተያ ማሽን ነው። ያው ከተማችን ላይ ኑድል ቤቶች አሉ ብዙ። ለእነሱ መስሪያ ማሽን ማለት ነው። ዋጋው ይሄ 80 ሺህ ብር። በጣም አሪፍ። እሺ፣ ስለዚህ አጠቃቀሙ እንዴት ነው የሚሆነው? ከላይ ሊጡን መጨመር ነው እየተለተለ፣ በስር በዚህ በሳይዙ በኩል ያውጣዋል ማለት ነው። ምን ያህል ይሰራል ነው? እንደፈለግን የፈለግነውን ካፓሲቲ ማምረት እንችላለን በዚህ ማለት ነው። ብዙ በአተታይም መስራት ይቻላል። አሁን ነባራዊ ዋጋው ስንት ነው? 80። የድንች መላጫ ማሽን። የድንች መላጫ ድንች ላይ ከሆን ኖርማሊ ብዛት ማስ ለሚያመርቱ ቺፕስ ምናምን ለሚሰሩ ሰዎች ድንቹን ልጦ አጥቦ ማውጣት የሚያወጣ ማሽን ነው ማለት ነው ይሄኛው። ይሄኛው 15 ኪሎ በአንድ ጊዜ ይልጣል ማለት ነው። 15 ኪሎ ነው የሚልጠው። ያ ማለት ውስጡ እዚህ ጋራ እየተሽከረከረ እየላጠው እንትን ይላል ማለት ነው። በጣም አሪፍ ነው። እሺ፣ ስንት ነው ዋጋ? ዋጋው 120 ሺህ ብር ነው። 15 ኬጂ 120 ሺህ ብር። ይሄኛው ደግሞ የሽንኩርት መፍጫ ነው። ማንኛውንም ነገር ነው የሚፈጨው፣ ግን ያው ለሽንኩርት ነው። 13 ኪሎ በአንድ ጊዜ መፍጨት ይችላል። 13 ኪሎ በአንድ ጊዜ መፍጨት ይችላል። በጣም አሪፍ እቃ ነው። ፉሊ ቦዲ ስቴንለስ ነው። ሽንኩርት መፍጨት ምናምን፣ ይሄ ዳጣ ምናምን መፍጨትም ከፈለጉ ለሁሉም ነገር ይሆናል። ለሁሉም ፐርፐዝ የሚሆን ነው። በጣም አሪፍ። ስንት ነው ዋጋው? ዋጋው 95 እሺ። ስለዚህ ያ ኦልሬዲ የዳቦ ነው አይተነዋል። እሺ፣ እዚህ ጋር የምናየው ማሽን ምንድን ነው? ይሄኛው የጋዝ ስቶቭ ነው። በጋዝ ነው የሚሰራው፣ ግን ለኮሜርሻል ነው። ለስራ ፐርፐዝ ነው የሚሆነው። ባለ አራት ነው እንግዲህ። ለኮሜርሻል ማንኛውም ለፍጥነት ለምናምን አሪፍ ነው። ያው እንግዲህ ስለዚህ ይሄኛው የጋዝ ስቶቭ ነው። ያው ሁሉም ሰው ያውቀዋል ብዬ ያውቀዋል። ትክክል። እሺ፣ ይሄ ባለ አራት ነው እና ከዚህ የተለየ ሳይዝ አላችሁ እዚህ ቤት ውስጥ? የለም፣ ይሄ ብቻ ነው ያለን። ከዚህ በኋላ እግር ያለው አለ፣ እዛ ጋር አሳያለሁ። ይሄ ጠረጴዛ ላይ የሚቀመጥ ነው ይፈልጋል። አዎ። ስለዚህ ስንት ነው ይሄ ዋጋው? ዋጋው ይሄ 75 ሺህ፣ አራት ጋዞ። እሺ፣ አሁን እዚህ ጋር ያለውን ማሽን ነው የምታስረጅን። ይህ ማሽን ምንድን ነው? ይሄኛው ያው ዲፕ ፍራየር ነው። ለቺፕስ፣ ለዶናት፣ ለአሳ፣ ለሁሉም ነገር የሚሆን ነው። 17 ሊትር ካፓሲቲ አለው እና የዘይት ማፍሰሻ አለው ማለት ነው። ስለዚህ ይሄ ማለት ነው ምን ይለየዋል ይህንን ማሽን? ምን ነው ሁለት ቤት አለው ማለት ነው። በጣም አሪፍ። ሁለት ፓርቲሽን አለው። እንደገና ቴምፕሬቸርም ታይመርም አለው አት ሴም ታይም። ስለዚህ ታይመር፣ የራሱ ታይመር አለ። መቆጣጠር እንችላለን በዚህ በራሱ ማለት ነው። እሺ፣ እዚህ ጋር የምናየው ማሽን ምንድን ነው? ይሄኛው ሃንድ ሚክሰር ይባላል። ማቡኪያ ሆኖ ግን ያው በእጃችን ይዘን የምናቦካበት ማለት ነው። ሃንድ ሚክሰር ነው። ለእንጀራም ለምንም ለብዙ ፐርፐዝ ይሆናል። እሺ፣ ስለዚህ ይሄ ከሌላው ሚክሰር የሚለየው ምንድን ነው? የፈለገ እኛንን ወስደን አሁን ለምሳሌ በበርሚል ያለ ሊጥ ወይም እንትን ቢኖር እዛ ላይ ወስደን ማብቃት ትችላለህ ማለት ነው። ግዴታ። ዋጋው ስንት ነው? ዋጋው 28 ሺህ። አዎ አዎ፣ አለው መቀያየሪያ ያላቸው ጫፉ ይቀያየራል። ከነ መቀያየሪያው ነው? መቀያየሪያው ነው። እሺ፣ ሌላ እዚህ ጋር የእቃ ማጠቢያ ሲንኮች አሉ። ስቴንለስ ናቸው ፉሊ። ባለ ሁለትና ባለ አንድም እዛ ጋር አለ። ያው ለእቃ ማጠቢያ አሪፍ ናቸው ማለት ነው እነዚህ። እንደገና ይሄኛው ዋርመር አለ። የምግብ ማሳያ ዲስፕሌይ ነው። ከስር ውሃ ይገባበታል።
እዚህ ውስጥ ማለት ነው። ኦኬ። ከዛ ምግቡን አምቆ ያቆያል ለብፌ ምናምን ለመደርደሪያ። ይሄም አሪፍ አማራጭ ነው። በጣም አሪፍ። አንድ ላይ ናቸው? አይ አይደለም፣ ብቻውን ነው። ይከለያል ያለ ከታች ያለው ጀስት ሲንክ ብቻ ነው። በቃ ማጠቢያ ነው። እሺ፣ የእቃ ማጠቢያው ስንት ነው? ይሄኛው 2 ሜትር ነው፣ 45000 ብር። አዎ፣ ስቴንለስ ስለሆነ ማለት ነው። እሺ፣ ስማሙ። ይሄኛው 80000 ነው። ዋርመር ነው። ዋርመሩ ያ ማለት 1 2 3 4 5 6 ቤት? አዎ፣ 6 ቤት አለው። 6 አይነት ቫራይቲ ማቅረብ ትችላለህ ማለት ነው ለሰዎች። በጣም አሪፍ። ስለዚህ እንደሞቀ ለብፌ ፐርፐዝ የምንጠቀምበት ነው። እሺ ተመልካቾቻችን፣ ፍራየሮች፣ ማሞቂያ፣ የተለያየ እቃዎችን አይተናል። አሁን ደግሞ ወደ ሱፐር ማርኬት የእቃ መደርደሪያ ደርሰናል እና ይሄ ምን አይነት መደርደሪያ ወይ ደግሞ ምን አይነት የሱፐር ማርኬት ሸልፍ እንደሆነ ታስረዳናለች ማለት ነው። ይሄኛው ደግሞ የፍሩትና ወተት ምናምን መደርደሪያ ሸልፍ ነው። ፍሪጅ ነው፣ ያቀዘቅዛል። ያው አይታችሁት ሆነ የተለያየ አትክልቶችን ቅጠል፣ ይሄ ሊፊ ቬጅቴብል የሚባሉት አሉ እንደ ቆስጣ፣ ጎመን ምናምን፣ እነሱን በደንብ መደርደር ይቻላል ማለት ነው። ለወተትም ለእርጎም ይሆናል፣ ለሁሉም ይሆናል። በጣም አሪፍ። ስለዚህ ሱፐር ማርኬት ውስጥ የምናገኛቸው ማንኛውንም ነገራት መደርደሪያ። ዋጋው ስንት ይሆናል? ዋጋው አሁን እንግዲህ ሬንጅ የሚያደርገው ከ380 ጀምሮ አለ። 380 በሚለው ትይዘዋለህ ማለት ነው። በጣም አሪፍ፣ ደስ ይላል። እሺ፣ ሌላ ምን ልታሳይ ትችላለች? ወል እሺ፣ ይሄ ማሽን ምንድን ነው? ይሄኛው የዶሮ አረስቶ መጥበሻ ነው። በጋዝ ነው የሚሰራው። ብረቶች አሉት እዛ ላይ ሙሉ ዶሮ አይተደረግና የተሽከረከረ ይጠብሰዋል ማለት ነው። ስለዚህ ለአረስቶ መስሪያ አለ። ባለ 6 መደዳ አለው። በደንብ ብዙ ዶሮ በአንድ ጊዜ መጥበስ ይችላል ማለት ነው። በጣም አሪፍ። በኤሌክትሪክ ነው የሚሰራው? በጋዝ በሲሊንደር ጋዝ ነው የሚሰራው። በሲሊንደር ጋዝ ነው። ዋጋው 160 ነው የሚባለው። ትልቁ ነው። ትንሿ የምትቀንስም አለች፣ እስከ 75 ምናምን የሚሸጡ አሉ። ትንሿ እስከ 75 እ 160 ማለት ነው። ሌላ የዳቦ ቤት እቃ ነው። ትሪች ይባላል። መጠቅለያ ነው። መጠቅለያ ሊጡን የሚጠቀልልን ማለት ነው። እንግዲህ ሙያ ላይ ያሉ ሰዎች ያውቁታል። መጠቅለያ ነው የዳቦ ሊጥ የሚጠቅልለው። ይሄ ረዣዥሙን ዳቦ ይሰራል፣ ፓጌትን ማለት ነው። ለእሱ ነው የሚጠቅመው። በጣም አሪፍ። ስንት ነው ይሄ ዋጋ? ዳቦ 2 ከ20 ነው የሚባለው። እንግዲህ አሁን ያለው ዋጋ እንደዛ ነው። ማኑዋል ነው ኤሌክትሪክ ነው? ኤሌክትሪካል ነው። በኖርማል ቆጣሪ ነው የሚሰራ። ሲንግል ፌዝ ነው። ሲንግል ፌዝ ነው። ሌላ ደግሞ እዚህ ጋር የሱፐር ማርኬት እቃ አለ። ዲስፕሌይ ነው የስጋ የቺዝ፣ እነሱን ዲስፕሌይ ማስቀመጫ ነው ማለት ነው። ያው ቅድም የኬክ ዲስፕሌይ አይተናል። ይሄኛው ደግሞ የስጋ እና የቺዝ ዲስፕሌይ ነው። ለሱፐር ማርኬቶች እንግዲህ አሪፍ እቃ ነው። ፍሪጅ ነው፣ ጥሩ ነው። በኖርማል ነው የሚሰራው። ይሄ ስሪፌስ አይፈልግም። በኖርማል ማለት በጣም አሪፍ። እዚህ ጋር ኖርማሊ ከሱፐር ማርኬቱ የሚለየው ምንድን ነው? ይህም የሱፐር ማርኬት ነው፣ ግን እዛ ላይ አትክልትና ወተት ነው። እዚህኛው ላይ ደግሞ ቺዝና ስጋ ነው የምናደርግበት ማለት ነው። የቺዝና የስጋ ነው። በጣም አሪፍ። እስከ ስንት ነው ዋጋው? አንድ አይነት ነው። ከዛኛው ጋር አንድ አይነት ዋጋ ሬንጅ ነው ያላቸው። እሺ፣ እንቀጥል። ይሄ ያው የበርገር ግሪል አለ። ይሄ ምንድን ነው? የበርገር ግሪል። ይሄኛው አሁን ላይ ጨርሰን ነው እንጂ ቴብል ቶፖችም አሉ፣ ጠረጴዛ ላይ የሚቀመጡ ማለት ነው። ለበርገር፣ ለፈጢራ፣ ለሁሉም ነገር ይሆናል። ስቴክ ምናምን ለመስራትም በጣም አሪፍ። አይነት አላቸው ወይስ ይሄ ብቻ? አሁን ለጊዜው ይሄን ያለን ግን አሉ፣ ጠረጴዛ ላይ የሚቀመጡ ነው። የተለያየ አለ፣ ሙሉ ልሙጥ አለ፣ ሙሉ እንደዚህም ከፈለጉ አለ። በሁለት አይነት ባራ ይቻላል። ምንድን ነው ልዩነታቸው? ይሄኛው ልሙጥ ሲሆን አይ ቲንክ ለፈጢራ ምናምን በደንብ ይፈለጋል። እንደዚህ ይሄ ግሩቭድ መሆኑ ደግሞ ለዶሮ ወይም ለስቴክ መጥበሻ ይፈልጉታል። ለበርገሩም ይሄን ይፈልጉታል። በጣም አሪፍ። ዋጋው ስንት ነው? ዋጋው አሁን ትልቁ ነው ይሄኛው 95 ነው። የነዛ አነስ ያሉት ግን ከ30 ሺህ ጀምሮ አለ። በጣም አሪፍ። እነሱን ትይዛላችሁ? አሉን። አዎ ይኖሩናል። አሁን ላይ ዲስፕሌይ ላይ የለኝም እንጂ እኛን ማግኘት የሚፈልግበት ስልክ ቁጥር ያው ከታች ታስቀምጡ ታሪፍ ነው 0911 26 60 26 በዚህ ስልክ ቁጥር ማግኘት ይችላሉ እኛን። አድራሻችን ደግሞ ከአዋሽ ወይን ፋብሪካ ፊት ለፊት ወይም ደግሞ መካኒሳ ተብሎ በሚጠራው አቦ ማዞሪያ ሳይደርሱ ከአዋሽ ወይን ፊት ለፊት አለ። ሌላም ኦፕሽን ደግሞ ፒያሳም አለን። ስለዚህ
ሌሎችን ብራንቾችም ላይ በስልክ ቁጥር ደውለው የሚቀርባቸውን እኔ ነግራቸዋለሁ ማለት ነው።